እንዴት ናችሁ? ሰላም ናችሁ? ይህ የስምንተኛ ክፍል የሚኒስትሪ ተፈታኞችን እንግሊዝኛ አዲስ መጽሐፍ መሰረት በማድረግ ተማሪዎችን በማዘጋጀት ላይ ይገኛለሁ። ሌሰን ሰቨን ደርሰናል። ሌሰን ሰቨን ኮሚኒኬቲቭ እንግሊሽ ነው። ይዘቱ በሀሳብ መስማማትን፣ አለመስማማትን፣ በግማሽ መስማማትን ወይም አለመስማማትን ሊገልጹ የሚችሉ አረፍተ ነገሮችን ኤክስፕሬሽንስ በጥያቄው መልክ እንዴት መጥተዋል፣ የባለፉት ዓመታትን ጥያቄዎች እዚህ ጋር በመጽሐፍ አሁን መጀመሪያ የምናየው የተወሰኑት ሚሊዮን ጥያቄዎች አሉ። ከዛ በመቀጠል ኮመን ኤክስፕሬሽንስ እንዴት ዩዝ ናቸው፣ ፈተናዎችን እንዴት መስራት እንችላለን የሚለውን ለማሳየት እንሞክራለን። በቀጥታ ወደ ይዘቱ እንመጣለን። ጥያቄ ቁጥር አንድ እመጣለሁ። ንግግሩ በሀናና በሀሊማ መካከል ነው። እንዲህ አይነት ጥያቄዎች ስንመልስ የእያንዳንዱን ኤክስፕሬሽን በደንብ መረዳት ተገቢ ነው የሚሆነው። ኤክስፕሬሽኖችን ካወቅን ምን እንደሚፈልግ መረዳት እንችላለን፣ በቀላሉ መመለስ እንችላለን። አለበለዚያ ሀሳቡን ካልተረዳ መመለስ ያስቸግረናል። ስለዚህ ሀና ሁላ ያለችው አይላ ኤግዘግሬስ ቨሪ አትራክቲቭ አለች። ውጤት ውስጥ ገብተው ነው በልብሱ በጣም ያምራል፣ ወደዋለሁ፣ በጣም ማራኪ ነው፣ ቆንጆ ነው ስትላት ሀሊማ ምንና ያለቻት ባዶ ቦታ አድምት ላይ ከለሩ አያምረኝም፣ ነገር ግን ይሄኛው ደግሞ ወይም አንቺ ከመረጥሽው በተለይ ይሄኛው በጣም የተሻለ ነው ምትላት። ዲስ ዋን ኢዝ ዘ ቤስት ማለት ሀሊማ የሀናን ሀሳብ አልደገፈቻትም፣ አትመርጠውም፣ ሌላ ኦፒኒየን አላት። በሌላ አባባል በሀሳቧ አትስማማ ማለት ነው። ምክንያቱም አድንት ላይ ከለር ማለት ኔጌቲቭ ሀሳብ ነው የሚያመጣው፣ የእሷን ሀሳብ እንዳልደገፈቻት ነው የሚያሳየን። ይህን ጥያቄ ለመመለስ የሀሊማን መልስ ነው እዚጋ የምንነሳው። ስለዚህ አይድንት ላይክ ኢትስ ከለር ስትል ዲስአግሪመንት ነው ማለት ነው። ዲስአግሪመንት ነው። ስለዚህ ዲስአግሪመንት የሆነው ሀሳብ የትኛው ነው? በቀጥታ ሌላ ነገር ሳቤ ኤን ብቻ አንደርላይን ማድረግ ይችላል። ምክንያቱም ዩአር ራይት ልክ ነው፣ ዛትስ ትሩ ልክ ነው፣ ደፍኔት ሁሉም ተመሳሳይ ሀሳብ አላቸው። ስለዚህ በቀላሉ አይዶንት አግሪ፣ ዲስአግሪ፣ አይ ዲፍረንት ኦፒኒየን ዚስ This expression is commonly shown out if I have a different opinion or if I disagree my friend is a dear. So this is the Z-Merk in our answer to as a way that the Yagi or to disagree with the student. Would I take out the Yagi? When we get to the Yagi, when we get to the Yagi, when we get to the full term in this is the base layer. Z, what you get to the Yagi, the growth, but then the official tour of Z, ሙሉ ምን አይነት ፎርሚ አይዳክ ዘፉ ሰርቭ በኢትዮጵያ ሆቴል አለች። ያ ኢትዮጵያ ሆቴል ውስጥ ያለው የምግብ መስተንግዶ ደግሞ በጣም ማራኪ ነው፣ እሱ የተሻለ ነው ስትል ሙሉ በራሷ ሀሳብ የራሷ ኦፒኒየን ገለጸች ነው። ስለዚህ የራሷን ኦፒኒየን መግለጽ ስትፈልግ መጀመሪያ መግለጽ የራሷን ኦፒኒየን ነው የገለጸላት። በራሷ ኦፒኒየን ተነስቶ እሷ ደግሞ የራሷ ኦፒኒየን ነው የምትፈልገው የገለጸችው። ስለዚህ አግሪ ዲስአግሪ የሚመስል አልፈልግም፣ ኦፒኒየን የሚገልጽ አልፈልግም። ስለዚህ in my opinion the first one this is the best one but yasab ይሄ የተሻለ ነው አለ። I agree አለ and I don't agree I thought ስለዚህ መልሳችን ማን ነው ይችላል ማለት ነው። ኦፒኒየንን የሚገልጽ አገላለጽ or expression in my opinion as to me from my point of view I think ብለን ኦፒኒየናችን ልንገልጽ እንችላለን። ስለዚህ ሁለቱ ጥያቄዎች ከምንጽይ አግሪመንት ዲስአግሪመንት እና ኤክስፕሬሲንግ ኦፒኒየን የሚፈልጉ ጥያቄዎች ናቸው። በዚህ መልክ ከምንጽይ ስቴት ማድረግ ይችላሉ መልሶች ማለት ነው። ወደ ሶስተኛው ጥያቄ ስመጣ ሙሉና ልጅ አለ ማለት ዛት ማይት ቢ ዘ ቤስት ቲንግ ዊ ዱ ያ ምንሰራው የተሻለ ሊሆን ይችላሉ፣ ምንሰራው የተሻለ ሊሆን ይችላሉ። ያ possibility now but we are not sure how much it is the best or not, no one knows. Okay, and we can just infer our possibility of that the thing that will be the best, right? የምንሰራው ስራ ግን possibility ይችላል ገጻ የተሻለ ሊሆን ይችላል ያለ ነገር የምንሰራው የተሻለ ሊሆን ይችላል ስንል but that is not 100% effective see በተወሰነ ደረጃ ዜጋ ሀሳቡን ገልጿል ይስማማል፣ በተወሰነ ደረጃ ላይስማማ ይችላል። ምክንያቱም እዚህ ጋር ያለችው ይች ባት ይመጣ እያስካ ሁለቱ ሀሳቦች የተለያዩ መሆናቸው ነው። እዚህ ጋር የምንከተው ሀሳብ ከዚህ ጋር የተለየ ሀሳብ ኦፖይስ ሀሳብ መኖሩን ማሳየት የገባች
agree, disagree and እንጠቀም ማለት ነው። I disagree but አይደለም I disagree but ብዬ ከዚህ ሐሳብ ጋር ይሄን የሚጭ ሐሳብ ነው የምገልጸው። I have a different opinion on this topic. I disagree ማለት ነው ከዚህ ሐሳብ ጋር ተያያዥነት ያለው ሐሳብ ነው የምገልጸው። No definite seems to informal disagreement ነው ከዚህ ሐሳብ ጋር ተያያዥነት ያለው ሐሳብ ነው የምገልጸው። ነገር ግን አግሪ አፕቱ ኢንፕሪንስ ማለት በተወሰነ ደረጃ ስማማለው ነገር ግን 100% ሙሉ አይደለም አይደለም። ስለዚህ partial agreement ነው እንዴት ነው ካለ አያያዥ ካልሆነ ነው። That's true but I have a different opinion. That's what I want to say. But I'm going to show the best way that will be productive, right? በተወሰነ ደረጃ ደግፋለሁ ነገር ግን የበለጠ ውጤታማ ሆነው ነው በዚህ መንገድ ብሰራ የሚለው ነገር ያመጣልናል ያያጅ ካል ዘጋ ያለችው። ስለዚህ partial agreement or partial disagreement እንመጣለን። ሁለተኛው አራተኛ አላሪ መንዳሜ ነው። The process is that so we should use another means አላሪ በቃ ሂደቱ በጣም አጣቂ ነው። ስለዚህ ሌላ መንገድ ብንጠቀም ጥሩ ነው። ፕሮሰሱ ሂደቱ አጣቂ ነው። ሌላ መንገድ ብንጠቀም ጥሩ ነው ሲል this must be the first way ነው ዚና አቤ this must be the first way ማለት ያላዩ ሐሳብ ሰፖርት አድርጎ ማለት ባላዩ ሐሳብ ሰፖርት ማለት ነው። I agree with you. Yes, I agree with you. አይ ዱማይ አላመሰማት ነው የሚገርመው። እስነንሰንስ ነው አግሬሲቭ ኤክስፕሬሽን ናቸው እነዚህ ያለው ነንሰንስ እስነንሰንስ ማለት ነው። በርባላቢስ ያ ዳስ ቢዝነስ የራሱን ደም ያለው በእንዲህ አይነት ኮንቨርሴሽን ኮሚኒኬቲቭ ኢንግሊሽ እንዲህ አይነት ኤክስፕሬሽኖች በካንሰል እንላቸው አይደል አግሬሲቭ ናቸው። አግሬሲቭ ማለት ኢሪሌቫንት ሐሳብ ናቸው ከሐሳብ ጋር ተመዛሳይ ተዛማጅ ያልሆኑ ሐሳቦች ናቸው። ስለዚህ ቤዚክሊ እነዚህ ሁለት ምርጫዎች ምርጫ ሊሆኑ አይችልም። ሐሳቡን እንዳየሁት ሪጀክት አደርጋቸዋለሁ። ስለዚህ ምንድነው ብለው አያግሬ ዊዝኒው ዛት መስ ደፍረሲ በሐሳብ እስማማለሁ ይሄ የተሻለ ሐሳብ መሆኑን አውቃለሁ እያልኩ ያለው። ስለዚህ ይህ ነው አግሪመንትን የሚገልጽ ሐሳቡ መመልሰው ማለት ነው። አምስተኛ ስመጣ ሰለሞን የንበከለ ነው ንግግሩ ያለው What do you think about the new textbook? ስለ አዲሱ መጽሐፍ ዝግጅት ምን ታስባለህ? ኦፒኒየን ነው የፈለገው። ስለዚህ እዚህ ጋር የምንመጣው መልስ ኦፒኒየን ሊፈልግልት የሚችል ኤክስፕሬሽን ነው። It's nice and interesting. Yes, it's nice and interesting. በጣም ጥሩና ማራኪ መጽሐፍ ነው ሲል እንደሱ አስተያየት ነው የሚገልጸው። እንደማንም አስተያየት አይደለም። እዚህ ጋር ያለው ሐሳብ ኦፒኒየንን ሊገልጽ የሚችል ነው። ስለዚህ ኦፒኒየን ሊገልጽ የሚችል ሐሳብ ከሆነ ኤክስፕሬሽኖቹ እዚህ ጋር ኦፒኒየን ሊገልጽ የሚችሉ መሆኑ መቻል አለባቸው ማለት ነው። ለምሳሌ አዶንት አግሪ ኦፒኒየን ጋር ለማግ ዲስአግሪመንት ነው። ዛትስ ትሩ ዲስአግሪመንት ማለት አስቱሚ ኦፒኒየን ነው። ያ አስቱሚ ኢዝ ናይስ ኤንድ ኢንትረስቲንግ በዚህ ፈንታ ላይ ግን ማይ ኦፒኒየን ኢዝ ናይስ ኤንድ ኢንትረስቲንግ ፎር ሚ ኢዝ ናይስ ኤንድ ኢንትረስቲንግ አስ አይ አንደርስታንድ ኢዝ ናይስ ኤንድ ኢንትረስቲንግ አይ ቲንክ ኢዝ ናይስ ኤንድ ኢንትረስቲንግ ፍሮም ማይ ፖይንት ኦፍ ቪው ኢዝ ናይስ ኤንድ ኢንትረስቲንግ ኢዝ ዊ ዱ ሃቭ ሰም ሞር ኤክስፕሬሽንስ ኦፍ ኤክስፕረሲንግ ፎር ኦፒኒየን ሶ ዘ ራይት አንሰር ኢዝ ሂር አስ ቱ ሚ እንመርጣለን። እንደኔ አዲስ መጽሐፍ ናይስ ኤንድ ኢንትረስቲንግ ነው ሐሳብ ይገልጻል ማለት ነው። ስለዚህ እነዚህ ጥያቄዎች የዚህ ኮሚኒኬቲቭ ኢንግሊሽ መልሶች ናቸው። በዚህ መብ ሊመጡ እናንተ መለስ ይችላላቸው። እዚህ ጋር ማሳየት የምፈልገው ኮመን ኤክስፕሬሽንስ ፎር አግሪመንት ዲስአግሪመንት እና ፓርሻል ዲስአግሪመንት ናቸው። እዚህ ጋር የሚያሳያቸው ፓርሻል ዲስአግሪመንት ነው። በተወሰነ ደረጃ ሳትስማማ በተወሰነ ደረጃ ስትስማማ ማለት ነው። ያ it's only part of it but that's not exactly 100% different from each other. Yeah, it's not part of it, it's not only a part of it. Yeah, በተወሰነ በከፊል የተሻለው ነገር ግን ሙሉ ለሙሉ አልስማማም ማለት ነው። that's true but I have my opinion. Yeah, that's true but there is some way that we will achieve our goal. You know, right? ትክክል ነው። ነገር ግን ሌላ መንገድ አለ ግባችን እናሳካበት። yes, that seems obvious. ይመስላል obvious ትክክል ይመስላል። ነገር ግን there's something missing, right? That is obvious. But there's something missing. ትክክል ይመስላል። ነገር ግን የተወሰነ ደረጃ ሚስ የሆነ የተሳሳተ ነገር አለ ለማለት ነው። ዛት ኖት ነሰርሊ ዛት ኖት ነሰርሊ ትሩ በት ዋይ ዶንት ዩ ጀስት ዩዝ ዚስ ዌይ በት እውነት መሆንም አይደለም። ነገር ግን ያንን መንገድ ብንመርጥስ ነው።
It's not as simple as it seems, yeah. So I have a different opinion. I agree with you, boy, the part, but also never just my mother. Never again, busy man, we are doing sorry, and we have some garden. Says it needs the expression, but you won't put it to that. I yes, I'm bad, but you mother, Ian has some of the same thing, but also the gentleman has a chum, must come again, which will put I yes, little yet, I yes, bad, and the cup. Partial disagreement can get a batch of injection and chum. So again, now we are not well about it, but we watch another. Let me know. Expressions for agreement, mother. Completely, but what they know, we also you have some small or even the memory has some small commonly, there's an expression which will be the small mark against the battle. When I write an end, there's a child, the cemetery and the garage, and there's a child, the Sally Masai in the book, who was asked to buy in the end of the child, and there's even the mama which I've never got. There's no doubt about it. No doubt, I agree with you, mother. No doubt, I agree with you. Or I can believe you, or absolutely I agree with you. Absolutely I agree with you. So, but, yeah. I'm learning English, English language in private colleges, yeah. I can believe you, absolutely I agree with you. Learning English language is important. So you can, you'll get a job opportunity if you have a skill for English. Yeah, I agree with you entirely, right? I totally agree with you, all right? I simply agree with you that, all right? I am out of the same opinion, yeah. The matter that I agree with you entirely, but I don't know what one class of Swamalo. I totally agree with you. I simply agree with you with another Kanta Gaswamalo. I am of the same opinion, mother. Kanta way Kanchira Saka, Tamsasa Hasava Lane, Tamsasa Hasayata Lingolotu. This is exactly what I think, mother. I'm really yet must move with an aggressive win, must move with an aggression, so let's see. Passavish Swamalo, the matter was again. So, expressions for disagreement, Let's have it, let's see the color, I'm a second.